كذا بجنو مال تنا توكا تو تنا توكا تنا توكا يلون دي من دي نميلو ولا لا من مالهم تشكموا يجينين كيف مرقته من يوش نانز هنولت إيشي إيشي عندي قاش محمود باندرا لبسوا لي زفن يتكبر شو لي زفن لي زفن باندراون استكاكلوا باندراون لي زفن دي استكاكلوا لنا كويجا ايو باندراون سو يو يتكبر شو لي زفن كويجا ايو نا باندراون بتغرغو لبسوت مدرك جبتو لبسو سو جانا انا جانا جانا الى انت انت لبسو باندراون لبسو كاش مامور كاتلو غبينو باندراين ما نيا يو زيغا باندراين باندراين يلا كذا ماري لما زيغا كو اذا كوشا يلبسو سيون منام تبال كاش مامود اندي ياينا يا راس باندراين يرينو مني كوشا نو يكيشا نو ويلي يا سرانو اندزي يا سراني يالا نفسي ما رو شالا شو بيبارز فاني على إنه يسرع بم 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 ما رأني يارك النونيا زفانو انترايلو منيلو إيه يستريو سرا استريو مني من انترايلو منيلو بم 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 أي كبر زفانو لكسو ما مياو سيلو بم ما مياو بم ما مي بم منيلو غير ما جبر بم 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 سنو شالا شو نمدم كونيا بم بم يارك النونيا بقول شالا شو أي كبر Charlie, come on, just a mommy, open. سمت مرتي تستنى وركينا وركرا كفتن مجرد جاني زال سيالك بدراما ونزال انا انا دراما بنوغا نميالك على غوي على هكذا نكتنا مجرد جاني زال كفتك مرتك كزالك دراما ميالكو ولا تلجوش تتعطل ببيت سمنامن مجرد شاري يكتر جولي يكتر جولي بكى مارن منامن اوغولي سيدفو نو مزغات هلبا كزاي يكتر جولي بكى مارن منامن سيدفو I'm going to go to the house. I'm going to go to the house. أو كذا كوشا وتا كوشا سيتا أو كوشا وتو أنا جان جان هو يعني ما كذي كلتا جفرو كلتون كذا بجنو ما تنا توكا تو تنا توكا تنا توكا يلون دي من دي نميلا ولا لا من مالهم تشكموا يجينين Tara
አንድ ጊዜ ደግሞ ምን ሆነ መሰለኛ ጋር እንደዚህ ድራማ ሲሰራ ይሄ እንኳን አይኔ አይደለም አብራሽ ትባለች መሰለኝ ሽጉጥ አለ ገብቷል እና ልትገለው ያባቷን ልጅ እንደዚህ እንትን የሆነ ብቻ ይበደላት ሰው ነውና ልትገለው ሽጉጥ ይዛ ትወጣለች ከዛ ሽጉጥ ይዛ ወጣ ይቅርታ ምናምን ተባብሎ ነው የሚያልቀው ድራማ ከዛ በዚህኛው መረክ ነበር ሁለት ጓሮ ነው ያለው ከዚህኛው መጋረጃና ከዚህኛው መጋረጃ ነው ተጣው ቲያትር ላይ ከዚህኛው መጋረጃ ነው ሽጉጡ የተቀመጠው እሷ ወደዚህኛው ገባች ማለት ነው ሽጉጥ ተጣመጣ ስገባ የለም ሽጉጥ ሲኑ ደግሞ በቃ በጣም እንት ነው የሆነ እግዲ ዛመጣት አለበት ስለዚህ ምን ታርክ እንዲ ብለው ወጣ እገላለሁ እንዲ ያለች እዛኛው መጋረጃ ገብታ ይዛመጣች አንድ ጊዜ የገጠመኝ ነው አሪፍ ገጠመኝ ነው ሚስቴ ዛ የሰፈሩ አሰሙቱ ወር ሻሽመኔ ነው አገራውና እዛ ሄደች ባለቤቴ ሚስቴም እየጀመርኩ ባለቤቴ እና እዛ ሄደች እዛ በቃ ለክሱ ምናም በቃ ቀጣ ለክሱ ላይ ያለቀሰች ገባች ከዚህ እንደ ሄደች እና በቃ አይዞ ምናም ነው ወንድሞቿ በቃ እንትና አሳረፏትና እሺ እንዴ ነሽ ምናም አሁን ወሬ ጥያቃ ተጀመረ እንዴ ምናም ዘውዱ ሰላም ነው ልጆች ይብሉ ሰላም ነው ሰላም ስራ እንዴት ነው ስለ አይ አሁን ጾም ነው እሺ ጾም ስለሆነ ትንሽ ስራ ይቀሰቀሳል አለች እንዴ ወንድሙ አንደኛው እንዴ አንቺ ዘውዱ ሙዚቀኛ አይደለም እንዴ አው ታዲያ ሉካ እንዳሉ እንዴ የሚሰራው ታዲያ ስጋ ቤት ነው እንዴ አይደል ሉካ እንዳሉ እንዴ የሚሰራው ጾም ላይስ ምን አገናኘው ነው ስጋ ቆራጭ ነው ስራ የሚያቆመው እንጂ በህይወት በጣም ያዘንግበትን ቀን ታስታውሰዋል እኔ አው በጣም በቀላሉ ነው ያስታውስኩ እኔ አው አልኳሪ አው ምክንያቱም 9 ስንት አመት ከልጅነቴ ጀምሬ አንድ አልበም ሰራለሁ ብዬ ከልጅነቴ ሳጠራቅም ልክ 2001 ላይ አልበም ሰራለሁ ብዬል ተበላሽ በቃ ሰርቼ ቆጨርሻለሁ እሺ ከዛ አብረን ምን ሰራው ልጅ ለሼር ነው ምን ሰራውና እና ወጣው አልኩት ልጁ አሁን ገንዘብ አንተ ከፍለ ትሉ ካልሰራ ያኛውም ችግር አለበትና ወደ ገንዘብ ወዳለው ነው ወደ አንተ አይመጣ ኮምፖዘር አው በቃ ይሰለቻል በቃ እንዴኑ ለአመት ለፊቼ ምን አይነት ሙያ ነው በቃ ይሄን አይነት ነገር ውስጥ ነኝ ያለሁት ነው እና ተጣለ እሺ ካቀናባሪው ጋር እንዴ ስንት እኮ የለመነኝ መሰለ ከሱ ጋር ካቀናባሪ ኤሊ እኔ ነኝ መሰራው ያንተን ትላለች ያንተን ትግስት አርግ ቆይ ይለኛል ኤሊ ኮክ ብጀምር እኔ ጨርሻለሁ እኮ ስንት አልበም ሰርቻለሁ ኤሊ ጋር ጨርሼ 2000 አንድ ላይ ምናምን ሁለት ላይ እኮ በቃ ከኤሊ ጋር በቃ ማለት ነገር ጨርሼ ነበር እዚህ ጋር እንዴት እንደመጣው አላውቅም ብቻ እግዚአብሔር ይስጥ እሱም ላይ መቸው ይችላል እሺ ያሁን በቃ ተጣላን እየው መኮንን ነፍሱን ይማረውና ዘፈኑን ስለሰማው ሄዶ አስታረቀን ከአንድ በቃ አስታረቀን ከዛርቀን የሆነ ነገር በቃ እሺ ያልን አልበሙን ይዞ ደሞ ሚገዛንም በቃ እንትን አጣን በቃ ይሄ ኮፒራይቱ ምናምኑም አልበሙን ይዞ አሜሪካን ሄደ ቴክ በቃ የቆረጠ በቃ ሆዲ እንዴት ነው አሁን በፌስቡክ አገኘሁት አትልክልኝም እንዴ ላከልኝ በጸገሸቱ ላከልኝ ወራት ነው አልበም ሙሉ ስራው እሺ በጸገሸቱ ላከልኝ 97 ላይ ነው ምናምን ላከልኝ እንግዲህ 2001 ላይ ምናምን የነበረ 97 ላይ ሲላከል 97 ማለት ወደ ኋላ አይደል የሚልከው ማነው አይደል 2007 እሺ 2007 ልክ ሲልከል እንዴ ትራኮቹ ያረጃሉ አጫውትም ትጨምራለህ እንዴ ረንዲው ነገር እንዴት እንደገና በሰራው ምናምን አልኩ
هيركونا ماك أشوي يعني يعني بقى لجوا تشالو استديو بنا من الله شو يجي ساسمة إني ما أنا باند بتنشكن إني ولد زفن أكلي ولد زفن أكلي ما رادي بلي ياندو استديو ما عندهم أرباك ويني هي مارس أي سر علي نمالك بقى ممكن أتوم تنو إندزي إندزي أي بالهم بقى إني ولد زفن يا إندزي أكلي أكلي ما رادي ببين دي كان ياكم دمو يلي نم دمو بلاي هون سو وتشين ترابي إيشي ويني هي أي سر علي نمالك بقى زفن إندزي أنا تبالكو كلهم زفن يجلس أفكون دكان عند أديس مسفن جمالك يا إني مساتو سنتيمتر مني المكازدة مو ما أثنى تناله كذا ما ترى شالي بكس ترانو ممتع وتبارك بكا سترى تمتع له إني أني سترانو ممتع منامني لحال إيش تراله ساي تراسيك هيدا دمو استديو كا زاري منامني تراله بكا موسيقى عندزي كونشنا قدر كبير الكوك موسيقى نيات كبار بتم ناتوكت زم بكا يا هيدات بلو اندي هيدا عرقو اندمي باران النقر هنا يا اندزا سارا يكالي اندزي سارا يا اندي عرق الله ليالي هيدات بلو اندي هيدا عرقو اينات النقر هنا بي ووچو اندوم بس هولا اندو مالتا بكو سو هنا هولا النقر تسي نقر وين يزودو عالكو دنقتكو بكا عشي موت بكا اندو دنقت عالكوي بكا فلتنيام زالي دنبي توقت توقت كذا أهون من عربكو مسألة أسرارات زفنوش ناتشو أي أسكونا أو تارو تشينكو أو تو كفر لغاتشو يلا نسطو أتشو أهون كربك زي لنسطو أتشو نسو أهون يهو يهو تار يهو تار ميجار منو أشي بيهو تنقري يهي تلك ماله يلفا بتالو بمسلونا أسازنو أتشو بتعمي ترسط كبتنس أغاد عمي تستو سوال بزين كان ترسط كمنا عملي لالجي بموزيك أكرف بطن كان نونجي أنديت أكرف تاكالا أو لم يمات تبقى سو غارس سرا ساوند يت تشبالك منامسي ويني زود من انا بوتا بياسبال مندنو ميوطاو دمس ترالله بقى من عينت سبيكر نو سبيكرون غلامطو الله منام بقى يعنن استوصاله انجي ايه بموسيقى تدرستكمت اره الف نوني علاقو بتعمي دنغتكبت اغطامي الو يو تدنغطاله أجر بتمرت ترات مسرة النتجنة بالج. سكيل مارت يتمرت لمات أكسيون مع بردقمو يزير أي بالبيت خنو. نو أكسيون جزونا عبر أن إسرائيل أوتال. ككيجي إسك كل جم جم باتر أيالو سكيل مارت أكسيون بمشط لا يكينال. يا عند أكسيون وقع عند شبرسي هون. مجزاتي متشالو مدى بين يازك كتني أكسيون متن أسرناو. إيه سوون ده سي كورت. منامن إيه فيلم لا يراس بانكتن ده سي كورت. منامن Andino miso, angkatin miso. Angkat kau na angkatin. Ikan kau na green. Lepas oce, yang nanti tu, ini nama itu. Ah, mak anin. Rasakut, dalam sekolah, rasakkan. Ah, tu demand violence. Bukan desi he, sah yo mana bukan desi. Kefat negar. Wem kefat sah rasu. Yang malta bukan sah kefat sin negar, betamu muda negar. Okay. Yo mana sin negar ni. سو يوم بقى ليلي توم يمت أبني عليها سوي ناتين أول كامرين أول نقدر نا دزي هنو ماس دنا كده عارلهم إني هي دزي سو سي يهونا نقدر سي كورت ساي بقى يا يتكورت إيه نيجي يتكورت أنا مثلاً كيدانا نقول يا مرين نا دزي نقدروش أصلاً قايوش ناتشولني تام يقدر منو عندي زودو كغيتارو باشاكر بغيتار بتام يالك أبرو على سرر دم سايلهم يالك سرراهو مدركنا موسيقى إلهم ماله تشار ኢትዮጵያውያን በጣም የዘውዱን ፊት እኔ በተለይ በኔ ጄነሬሽን ያወቀነውና ያደነቀነው ግን ከሙዚቃኞች ጀርባ ሆኖ ሳይሆን እኛ በጣም የተገለጥክልን ፊት ለፊት መተ በጣም ከዚህ ያስተዋወቀ ሙዚቃ አለ የትኛው ሙዚቃ አለ ሎሜ ኮኮሪስ ያገኝ የሚል ዘፈን ነው እሱ ነው ያስተዋወቀ እንዴት ነው እሱ ሙዚቃ ይሰራው እሱን ራስ ቲያትር ያለው ነው ይሰራውት ደርሳለሁ እኔ እና በሁለት አይነት ሪትም ለምን አልሰራም ብዬ በቃ ሰራው ከዛ የሆነ ማህ ላይ ወላይተኛ ጭፈራውን በቃ ወላይተኛ ሲጨፈር ጭፈራው አስደንጋጭ ነው ተሰበረ ስትለው አልተሰበረም ልምጥ ብሎ ነው የሚነሳው አስቂን ኮሜዲያን ነው በቃ የሆነ ኮሜዲያል ጭፈራው በጣም ይገርም ታይለንት በቃ ሚገርም ነው በቃ አልገለጹትም አሁን የኔ ወላይታ ቋንቋ ተናጋሪዎች ወላይታ
بير ذاتو لاجوج موسيقى نيوتشم هونو ذا عالتقلز بدم يعني النجار تسرّم قلنا عالتسرّم. يارسكشن توب واشين يارسكشن توب واشين توب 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 أسا ريتمو ميجر منو هذا اللي مدانسو ريتمو ريتم عمتاتو راسو ك نزي جاز جاز فيلينغوست يالوناتشو نزي سدس بارات بالو سبات بارات مي بالو جازو استرا تفطرو كونو تفطرو راسو يسطاتشو بالي هللي بالي ريتمون قطرا اتاغنيو جنكت نو ميمطابي بالي هللي لال نا طياقي نانتو مرسو راسو متو كمتو غارا سيهد بات ميغرم ريتم ميغرم የኢትዮጵያ አንዱ ሙዚቃ ሊቃውንቶች ስለ ወላይታ የሙዚቃ ሪትም አውርቶ አይጨርሱ እና ይሄ አሉጣ እና እኔ ስደርስ ያንን ነው መመለከተው ይሄ የአጨፋፈሩ ነው ያለው የሙዚቃ ምቱ ነው ያለው እና ከዛ ነው ድምጾችን መጠቀማቸው ከዛ ነው በቃ ነው ወላይታ ነው ወላይታ ነው ዲኒ ዊግ እና ምንድነው እና ከዛ ነው በመነሳት በቃ ያንን የከጪ የጨፈረው የሙዚቃው አካሄድ የተፈጠረው የሙዚቃ አካሄዱ ወላይታ በጣም በቃ አይደለም እንደዚህ አይደለም መፍጠር ሌላ ነገርን መፍጠር ትችላለ በሱ ሙዚቃ ግን የመጣው ተቀባይነት አንተ አሁን ጊታር ትመታለ በጣም ሙዚቃኛ ነህ ከጀርባ ተሰራ ነበር ልክ ፊት ወጥቶ እንደዛ በቴሌቪዥን ተደጋግሞ ሲታይ ሰው በየመንገዱ መቼም ከዛ በኋላ ብዙ አስተያየት ብዙ አድናቆት አለና ለራስ አልገረመም እንዴ እስከዛሬ ሙዚቃኛ አልነበርኩ እንዴ ምን አዲስ ነገር መጣል አልክ አዎ አሁን ምንድነው ሰው የሚሰጥ አንግላል ሚሰጥ ከፍታል ሰው ነው አንተ ደሞ የምትሄድበት የራስ የራስ ከፍታል አሁን ምንድነው እናቴ አንድ ጊዜ ያለች ነገር አለና ልጅሽ በጣም እንደዚህ ሙዚቀኛ ነው ምናምን ይሏታል ልጄ ሙዚቀኛ ስሙ ትልቅ ነው ስሙ ነው ትልቅ በቃ ራሱ ከርበ ራሱ ሊሚት ሜድ ሰው ነው ወጥለው እናቴ እና እናቴ ናት የተረዳች የሚመስለኝ እኔ እና ሙዚቀኛ እኔ ጓደኞች አብሮ ያቆሃልና ሰው ይሰጣል አሁን በቃ በአፍሪካ ይሄ ኢትዮጵያን እንት እንደዚህ ያወጣል ብሎ ያው ይናገራል አቅሙ ሊኖር ይችላል የሙያው ያንን ግን ምትሄድበት አሁን ሙዚቃው ለማሰራት ፈልጋለሁ ነኝ ለማሰራት ፈልጌ እስኪ ይሄን ሙዚቃ እንስራት ቻፓ ወይም ገንዘብ ግባ ነው ማለት ለዛ እንግዲህ ያንን እስከ ጥግ ድረስ ለማድረስ አቅም ያስፈልጋል ያ ነው ይገርም ነው በሙዚቃው ከመከላከያ ሰራዊት ጋር ምን ያልተሄደበት ኢትዮጵያ ውስጥ ከጫፍ እስከ ጫፍ በጣም በብዛት የዘፈንከው ዘፈን የትኛው ነው የኔ መድረክ ላይ ያሁን ያልኩህ ሎሜ ነው አዎ ሰውም ራሱ እንት ምን አሁን ሎሜ ምን አይነት መሰለ ዘፈን ብቻ አይደለም ኮሜዲያን ይኮምዳል ዘፈን ትዘፍናለህ አለቀ ስትለው የሚመጣ ዘፈን ነው አይ እዚህ ጋር በቃ ጨርሷል እናም ስትል እንደገና ይነሳል እንደገና ሌላ አርቲስት ይመጣል ሌላ ከለር ይዞ ይመጣል ሌላ ነገር ይዞ ይመጣል ዘፈኑ በባህሪው ሲፈጠር ነው የድምጽህን ቫራይቲ እኮ በቃ ያንን ታመቻቸዋል ያንን ታመቻቻለ እና እሱ ነው በብዛት እንትን ያልኩት እሺ በጣም ይገርም ነው ዘውድሻ በጣም ሰፊ ነው የህይወትህ ኤክስፒሪየንስ ግን እንደው አባይቶቹን ወይና እንደው ማስታወስ ይቻላልናቸውን ያህል ነው ዛሬ የነካኑ በጀግና መፍጠር በአውሮፓ የት የት ሄዳል ሩቅ ምስራቅ ማን ነው አረብ ዓለም ውስጥ አፍሪካ ሚድል ኢስት ዩሮፕ ሄጃል ብዙ አገሮች ሄዳል ከብዙ ዓለም ባንዶች ጋር አብረ ተጫውታል ከብዙ ድምጻውያን ጋር ተጫውታል ኢትዮጵያ ውስጥ ደግሞ እንደነገርከኝ እነጥላውን ገሰን ጨምሮ አብሮ ያልሰራ አብረው ያልሰራው ድምጻዊ የለም ማለት ይከብዳል ይሄ ሙዚቃ ጆርኒ ይሄ ሙዚቃ ጉዞ ግን እዛች ስጋ ሜዳ አዳራሽ ተደብቆ ያዩና አዳራሽ ከፍቶ እየገቡ ነው የተጀመረው ከዛ በወታደር ቤት አድርጎ እዚህ ደርሷል እንደው እስከዛሬ ድረስ ባለፍክበት የሙዚቃ ህይወት የሚጸጸት ነገር አለ አሁን የሆነ የራሴን ነገር የራሴን ባንድ ለመመስረት በጣም ጥረት ላይ ነኝ ምክንያቱም የኔ ስታይል የራሴ ስታይል ነው ያው ፈንኪ ስታይል ነው የሚጫወተው ነው ያ በዛ በፈንኪ ስታይል ውስጥ የራሴን አይነት ሰው በቃ የሆነ እንትን ቢኖር ያንን መስርተ ዓለምን መዞር ትችላለህ አሁን ለምሳሌ ጭላንጭል አይቻለሁ ያየሁት በጃኖ ባንድ ጃኖ ባንድ የራሳቸው ስታይል ይዞ መጣው ዞሩ በቃ የኢትዮጵያን ከለር በዛ የሚጫወቱበት ስታይል ያ ሳውንድ ያ እነሱ የሚጫወቱበት ሳውንድ አሁን
ማንንም ባንድ አልሰራም እኛ ሁላችንም አሁን ተመሳሳይ ነው የሁሉም ባንድ ተመሳሳይ ነው እነሱ ይዘው የመጡት ከለር አለ ይዞ ሲሄዱ አይቻለሁ አሁን ለኔ ተስፋ ነው ልክ የነሱን አነት አቅም አግኝቼ እነዚህ አነት ባንድ ቢኖረኝ የራሴ ፒያኒስት ቢኖረኝ የራሴ ድራመር የራሴ አንዳንድ ጊዜ ስራ ምናምን ሳገኝ የምፈልጋቸው እኔ ሳይን ማረጋቸው መርጣለሁ አብረን ሄደን ጃማር ግን ሰርተን እንሄዳለን እና ለሁሉ ፊቱ ማስባቸዋለሁ እንዴት ማረግ እንዳለብኝ ምናምን አሁን ምንድነው መሰለ በኔ ሳይድ በእኛ በሙዚቀኛ አንተ ላይ እኔ እንደሚመስለኝ ነው አሁን ብዙዎቹም ሲናገሩ እንደሰማሁት ሙዚቀኞች ብዙ ጊዜ ሲናገሩ ሰማለሁና የመጀመሪያ መድረክ በቃ ማንኛው መድረክ አሁንም መጀመሪያ መድረክ ለመውጣት ልክ ስትል ተፈራለ ፍራቻ ነው የመጀመሪያ በቃ በቃ የሰው አይን እኮ ነው የሰው አይን ከባድ ነውና በቃ ልክ ከወጣ በኋላ በቃ ተለምደዋል እስካሁንም ይችላል እስካሁን አለ እሱ እስካሁን አለ ትፈራል እስካሁን አለ ልክ ነው ልክ ነው እኔ ልቤ ይመታል እጄን ከተከታል ብሔራዊ ቲያትር አሁን ሰው አትከተል በደንብ ተዘጋጅቻለሁ አራቴ ሰርቻለሁ ሾውን በየሳምንቱ አራተኛው ሳምንት ላይ ለሁለት ለሶስት ቀን ብቻ ይሄን ሆቴል ውስጥ ሆኜ ምናምን ነው ተመስጬ ምናምን ልክ አዳራሽ ደርሼ አዳራሹን እንደሞላ ምናምን ድባቡን ሳቅ በቃ ይሄ ድው ልቤ እንቀጠቀጣ ይሄ እግሬን ቀጠቀጣ ይዝልብኛል እግሬ እዚህ እግሬ ይዝላል ሰውነቴ መሸከም ያቀተው ከዛ ልክ ገብቼ የመጀመሪያው እንዲያደርግ ብዬ ሰው ወይ ከሳቀ ወይ ካጨበጨበ በኋላ ነው ይባልልኝ መንፈሱም ይመጣው ከዛ በኋላ ግን እኔ እንዶ አላቀውም እዛ ጋር ሆኔ ዋናው ነገር ምንድነው መሰረሽ ይሄ በዚህ ሙያ እንትን በጣም ትሬኒንግ ማድረግ አለብን በጣም ኮንፊደንስ ማጠናከር አለብን አሁን ፈራለሁ ብያለሁ አይደል በጣም ያጠናውት በጣም ጎበዝ ምሰራው ነገር ያወቁት ፈራል ልክ የመጀመሪያው መድረክ በቃ ልክ ስትወጣው ወጣ 1 2 3 ተጀመረ በቃ እዛ መድረክ አይልቁ ይሄ እናቴ ቤት ለሆን አላቀ ከዛ ስራይን ቀጥላለሁ ከፈለገ ይጩ ከፈለገ አይጩ ከፈለገ ያልቅስ ምን አገባኝ እኔ ስራይን ነው መሰራው በቃ ግን ስትወጣት የመጀመሪያው ነው በቃ እንዴ እኔ ጓደኛ አለ ስታው ፈር እንትን ይመስላል እንዲህ ነው ብላቡ በቃ በዚህ ላቡ ይወጣ በቃ እጁን ከተከታል ምናምን ምንድነው ሲ አይ ምንም ይላል ግን ፈርቷል እና እ ያለ ነው እ በሁሉም አርቲስቶች በሁሉም እኔ ስቃል መጠይቅ ሲደረጉ ላይ ያለው እኔ ጎበዝ ነኝ የሚል አረ ማንንም የለም ለክ ያረ ሁሉም ይፈራል የመጀመሪያው መረከ በጣም እንዴ ያስፈራል አይ በጣም የሰው ልጅ ክቡር ነው ያስፈራል ያስፈራል እንዴ ልብ ይመታል ከዛ ያው ላይን እንደዚህ ያው አይና አንድ አንድ ጊዜ ሚሊየም አደረሽ ነው ሁሌም ይታየ አይን ምናም ሲታይ በቃ ወደ ማአድሩ ግጥም ብሏል እንግዲህ አንድ ጊታር ይዘ መሃል ላይ ቆመ ይታይ እና እንትን ትላለ ከባር ነው አንድ ምን ከጀመርከ በኋላ 1 2 3 ጎይ እስከምትጀመር ግን በቃ አላይም ሰው ልብዱ እንዴ መጨረሻ ጥያቄ ላርገውና ዘውዱ አንድ ጊዜ አንድ ሙዚቃ ሰርተ ነበር የመስቀል ከመስቀል በዓል ጋር ሚሄድና የመስቀል በዓል ላይ ወደ ወላይታ አካባቢ ተሄዶ እዛው ነው የሚቀረጸው ሴሬሞኒው እዛው ነው መቀረጽ ያለበት ብለህኝ እኔ ያኔ እንደዚህ ካሜራም የለኝ አልተደራጀውም ነበርና ሌሎች ስቱዲዮዎች ነበር አብረን ይሄድ ነው እንደዚህ የተደራጁ ስቱዲዮዎች ሄደን ሞክረን ነበር አው ጠይቀን ነበር ምናምን እዛ አካባቢ መስተዳደር ቢያግዝ ምናምን ብለን ሐሳብ አቀርበን ነበር እና እሱ ክሊፕ ተሰራ ወይ ካልተሰራስ አሁን ላይ እሱን ክሊፕ ለመስራት እንዳልከኝ ባህላዊ ነው የመስቀል በዓል ላይ የተሰራው ላይተኛ ሙዚቃ ነው ምን እንደሚያስፈልግ ቆንጆ የጊፋታ ባህል ነው የጊፋታ ባህል የመስቀልና ጊፋታ አንድ አይነት ይሁንና የተወሰነ የሚለያዩበት ነገር አላቸው ላይታ የዘመን መቀየሪያ ነው እሱን ሄደን እዛ ነው መስራት ያለብን እዛ ለመስራት ተሳሰብን ምንድነው የጠራው እኮ የሆነ ገጥሞ እኮ ነው ቆይ ዛሬ ስል ነገ ስል ሲስተሙስ እየገባክ በዛው በቃ እንትና አለ በጣም ነው ሙድሽ ታቀለሽ ቴንኪው አዎ እሺዬ በጣም ምርጥ ነሽ እና ሙዚቃው አለ አልሰራ ክሊፑን ለመስራት አሁን ምን ምንድነው የሚያስፈልገው አንተ ሰዎቹ ማስተባበር ትችላለህ ፕሮዳክሽኑ ነው የቀረው አዎ ፕሮ በቃ የሚቀረጸው አዎ እሱ ነው በቃ እንጂ ዛ ተዋናዮቹ እንትሮቹ አሉ እነዚህ ምን ወዝዳቸው ምስሎች አሉ እነዛ ምስል ያምጡ እዚህ ጋር ማገናኘት ምናምን ነው በቃ ራሱን ድርሰቱን ደርሽዋለሁ እኮ እንትኑን የክሊፑን ድርሰቱን እናም ደርሽዋለሁ ኦኬ ስለዚህ በዚህ አጋጣሚ እንግዲህ በክሊፕ ፕሮዳክሽን ኢትዮጵያ ውስጥ በጣም የታወቁ በጣም ጎበዝ ካምፓኒዎች አሉ እና 16
የሚባሉ 16 ፊልም ፕሮዳክሽን እና 1 2 3 ፊልም ፕሮዳክሽን የሚባሉ በጣም የታወቁ ጎበዞች ቀረጻ ላይ ቃቸው ውጃቸው አሪፍ የሆነ ባለሙያዎች ያሉባቸው ተቋማት አሉ። እኔ በግሌ ይሄ ባህልን የሚያስተዋውቅ ስራ ቢቀረጽ ምክንያቱም ያው አንድ የቱሪዝም ምንጭ ስለሆነ ቢቀረጽ መልካም ነው ያለው። ከኛም ደግሞ እንግዲህ ካለው ቀውስ ለፕሮዳክሽን የሚሆን ነገር ካለ እችም ካሜራ ካላነሰች በማንኛውም ሰዓት ዘውዱ መጠቀም ትችላለ። ይሄንን በዚያ አጋጣሚ ቃል ገባለሁ። ግን ባለሙያዎችም አራቆጭ ባለሙያዎችም እንደዚህ ይሄን ቪዲዮ አይተው ከደወሉ ቢደውሉልን በዶንኪ ቲዩብ ስልክ በ0938 21 2020 ብደውሉልን ከዘውዱ ጋር ቀጥታ ተገናኝታችሁ ይሄን ስራ ብትሰሩት ደስ ይለናል። የተፈጠረ ከበምክ ሃይ የሞቅ ፍላጎት የከፍታ ጥግ ፍለጋ በህይወቱ ጣውረድ ተፈጥሮ ለገሰችን ለመቀበል ሁሌም ድካም አለ። በህይወት ጉዞ ውስጥ ለነፍሳት በዚህ ሁሉ ሂደት ውስጥ ሁሉም ያልፋል ሌላ ህይወት ገጽታ ይተካል። ጥማት ለነፍስ ወርካታ ቶፑዋ በተፈጥሮ የጠራ ለነፍስ ነው ወርካታዬ የነፍሴ ህይወት ምንጫዬ ውሃይ። የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፑዋ አገር በትምህርት ጥራት መሰረትነት ትገነባለች። ስኪልማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪልማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50000 ብር ሲሆን ከጥቅምት አንድ በኋላ በየ15 ቀኑ በ50000 ብር ያደገ ይሄዳል። አስታውሱ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑን ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ዳር 30 2013 ድረስ ብቻ ነው። አትራሻ 4 ኪሎ ኤልሲ ህንጻ 3ኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911771525 0911775760 ይደውሉ። ባህር ዳር ጨልፊት ህንጻ ላይ ያገኙናል። ስኪልማርት የትምህርት ልማት አክሲዮን ማህበር። ዘውዲዬ በጣም በጣም እንዴት አርጌ እንደማመሰግነ አላቅም። ሳትሰስት ጨዋታ በቃ ያለ ገደብ ነው ያፈሰስከው። ግን ያንተ ታሪክ በዚህ ቻጨር ጊዜ የሚያልቅ አይደለም። ይሄን ኢንተርቪው አይተው የሰውን ምላሽ አይተህ ከረካህበት ደግሞ እንደዚህ አንድ ጊዜ ፕሮግራም ይዘህ በሰፊው ብንጫወት በጣም ደስ ይለኛል። ብዙ ቁም ነገር ያላቸው ጥያቄዎች አውጥቼ እጠብቃለሁ። ለዛሬው ግን በአንድ ጥያቄ እሺ ብለህ አረ ላንቺ ምን ችግር አለው እሺ ብለህ ባንዴ ስለመጣህልኝ እግዚአብሔር አክብርልኝ። የልጆች አባት ያርግ። የሶስት ልጆች የሁለት ልጆች አባት ባለቤትህ ስሟ ማን ነበር? ሰብለ ፋንቱን በዚህ አጋጣሚ እጅግ አድርጌ አመሰግንሻለሁ። ምክንያቱም የአንቺን ፍቃድ እንደታከለበት አውቃለሁ። ባልና ሚስት አብረው ነው የሚወስኑት። ዛሬ እንደመጣሽ ነው የምቆጥረው፣ አብረሽን እንደቆየሽ ነው የምቆጥረው። እጅግ በጣም አመሰግናለሁ። እና ዘውድዬ ምንም ቃላት የለኝም አንተ ለማመስገን። እኔም በጣም ነው የምወድህ፣ በጣም አድናቂ ነኝ። በጣም የልጅ አዋቂ ነን። በጣም ጎበዝ ልጅ ነው። ሙት ከምሬ ነው የምልህና በርታ፣ እግዚአብሔር ያሳድግህ። አሜን። ምንም ተስፋ እንዳትቆርጥ፣ ሁሌም ከጎን ነኝ። እኔ በጣም አመሰግናለሁ ዘውዲ፣ እኔም ከጎን ነኝ። የመጨረሻችን ስንብት እጅ በመጨባበጥ እንዳይሆን፣ ያው መቼስ ኮሮና አለ። እዚህ ችግር እናደርጋታለን። ቴንኪው ሶ ማች። ግን እንደው በዛ በወፍራም ድምፅ ዶንኪ ቲዩብ ብትልኝ ደስ ይለኛል። ዶንኪ ቲዩብ